ኢየሱስ ኢየሱስ ጎይታ ጎይቶት ኢየሱስ ጎይታ ጎይቶት ኢየሱስ ጎይታ ጎይቶት ቲህዝበይ ከምልኸን ልቕቕ ዝበለ ጎይታ ለሙን ሃሌሉያ ንህዝቡ ሓረ ዘውፅእ ኣምላኽ እዩ ለሙን ሓረ ዘውፅእ ኣምላኽ እዩ ኢየሱስ ጎይታ እዩ ማኖራማድያላራማላራባዶስ ኦሎሮቦደለረበድያላራማላራባሳካንቶ ላሻፓራባላራባዶስ ሪካድያላራማላራባዶስ ለእግዚአብሔር መንፈስ ኣብዚ ጉባኤ እነሆ ንብዙሓት ሓረ ይውፅኣሉ ንብዙሓት ይዛረባሉ ንብዙሓት የጸናንዓሉ ተመስገን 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 መንፈስ ቅዱስ ተመስገን ባባ ተመስገን ባባ ናይ በሐቂ ገዳምና ናይ በሐቂ መምዓቆቢና ናይ በሐቂ ጽላልና ናይ በሐቂ ሃሌሉያ ጎይታ ክብር ንበካለን ተሪፉ ዘሎ ግዜና ሁሉ ንስኻ ተቆጣጠሮ ብስም ኢየሱስ አሜን ሃሌሉያ ኢየሱስ ጎይታ አሜን ክብርና አምላክ ይሁን ስለቲ አማኸልና ህልውኑ ዝገልጽ አምላክ ያው አምላክ ስሙ ይባረክ ንሕና ሞት አይነምልኸኒና አምላክና ህያው አሜን ከም ቃሉ ምሳና አለ ሕቶና ክምልስ ሕማምና ክፉስ አርዑትና ክሰብር ታሪክና ክልውጥ ለሞን ህያው አሜን እሱ አይደክምን እዩ እሱ አይሕለልን እዩ ሎሚ ዝደኸምኩም ዝተሐለልኩም እንተለኹም ጎይታ ብመንፈሱ ገይሩ ህይወትኩም ታሪኽኩም ሓዲስዎ እዩ ክብርና ኣምላኽ ይኹን ኢየሱስ ጎይታ እዩ እንድዒ ኣይፈልጥን ሓደ ሰብ መልእኽቲ ትኸውን ኣብ ውሽጠይ ከም ዝብል ነገር ኣሎ ያዕቆብ ዮሴፍ መይቱ ምስ ተባሃለ ኣብ ሓዘን ተቐሚጡ ተስፋ ቆሪፁ ተሓሊሉ ብሓዘነይ ናብ መቓብር ክኸይደየ ናብ ሲኦል ክኸይደየ እንዳበለ ይፅበ ነይሩ ሓደ መዓልቲ ድርቂ ኮይኑ ደቁ ከዓ ንግብፂ ወሪዶም እቲ ታሪክ ካሕፅሮ ዮሴፍ ብህይወት ከም ዘሎ ኣረጋጊፆም መፂኦም ድማ ዮሴፍ ብህይወት ኣሎ ምስ በልዎ ቃል እግዚኣብሔር ክዛረብ ከሎ መንፈስ ያዕቆብ ድማ ተሓደሰ ኢየሱስ ጎይታ እዩ ኢየሱስ ጎይታ እዩ ዝጠፍአ ነገራትኩም እግዚኣብሔር መሊሱ ክሕድሰኩም እዩ ዝሞተ ነገራትኩም ኣተንስኡ እግዚኣብሔር ክሕድሰኩም እዩ ኢየሱስ ጎይታ እዩ ኣይፈልጥን ኣብ ውሽጠ ይመላለስ ስለ ዘሎ ሰዋና ውሰድዎ ክብርና ኣምላኽ ይኹን ኣርእስተይ ንሱ ኣይኮነን ኣርእስተይ ማራናታ እዩ ማራናታ እዩ ማራናታ ኢየሱስ ክመጽ እዩ ኣሜን ኢየሱስ ንዓ ኣሜን ኢየሱስ ንዓ እቲ መንፈስ እታ ማሕበር ኢየሱስ ንዓ ትበሊሉ ሎ እሞ ኢየሱስ ንዓ ኣሜን ዶ ክብርና ኣምላኽ ይኹን ኣንተ ወይ ዳኒ ሓወይ መጺኡ ሲ ታጠቕስም ሰንበበስ መንዳ ሂቡካ ኢለ ዮ ኢየሱስ ጎይታ እዩ ክብርና ኣምላኽ ይኹን እታ ሒዝያ ዘለኹ ኣርእስቲ እዩ ተዛሪብዋ ስለዚ እግዚኣብሔር መመስገን በቲ መንፈስ ክንከይድ ኢና ምናልባት ንውሕ ዝበለ ጥቕሲ ሓቢርና ክነንብብ ኢና እሞ ሽዑ ናብቲ ሓሳበይ ክምለስ እየ ራእይ ምዕራፍ 22 ክነውፅ ኢና
كب حدا جميرك سب عسرت شعات كان ببوئي زيادة قن أو قطر شعات أو قطر عسرت شعات سقيت أو كزاربي كم كريستال مصرى يروى ماي هيوت كا أرأيني إذا خابتي ناي أملاخن ناي تغنشن زفان ناوت بما خلتي أدبابا يوحس نتروبا بخلتة قبود ما أب ووورحي إنا فريت عسرتو كل تفرتب أم هيوت ألا قصلي تا أم تي أخا فوسي هزبتات كوين الله دهر دقيم سي مرقم كتو أي كخوننيو ناي أملاخن ناي تغنشلن زفان أب آك خوانيو أتوم باروتون كغلغلوون غطو كريونيوم سمون أب غمباروم خوانيوم أكزي أبهير أملاخ كبره اللوم نزال عالم ألمون كنقسو إيوم أمو دحر دقيمسي ليتي أي كخوانن برهان كأنديلن برهان صحينون أي كر ليومنيو نسخة إذا قالت زي أمون حق أن إيو أكزيابير إتعاملاخ منافستي نبيات إتقلت إفو كخوون زقبان أغر نباروتو كريوم كريوم ملعاخ سريدو اللو أنه قلت إفا متسعاله إتنقالات تنبيت زي متحاف زي زحلو خاء بطويو بلني نزن أغر زي زي سمعكون زرأخون أنا يوهنسي مسمعخون مسرأخون كا أبكنميو أغارو تي نزنغر زي زرأين ملاك سجد في قنبالكو نسوخا أي تكبرو تتأنكا آنس كماخان كم توم أحوات كانبياتن كم توم نقالات زي متحف زي زحلون باراي نعم لخداء سجد بلني دماتي قذيق أربا يمو نقال تنبيت زي متحف زي أي تحتمو اتقفعي ازي يقفع اترخص ازي يركس اتصادق ازي يصدق يكبر اتي قدسون ازي يقدس بلني انه قلت يفهم اصالهو لنفس وكف ككم قبرو كفديو خا عسبي مسايو الفا اوميغا قدامين دحراين مجمرتان موداتان اني ابتا ام هيوت مسل من تكرخبو نتا ختمون بدقيتات منتي كاتوس اتوم كداون توم زحاتبو بطوانيو اتوم اخلاباتن تنقلتن امن زراتاتن قتلتن مملخت تاوتن حسوت زفتوون زقبروون زبلو خلوم قنا اووز ايو انا يسوس ابتن محبارات ازن اقرزي كمسكرالكم الى نملاخي سديد يولخو انا سرداويتن زرعون اتبروه خوخب تصبح ايه اتمنفسن اتامرعاتن نعايبلو يبلو اللو اتسمعون نعايبل زي سامقى يمسع زي دليون ماي هيوت بخمو يوسد يسوس قويتاي كبرونا عملاخ يخو عبد الصحف زي كم زرعنا ايو ويتانا يسوس كريستوس نمال أخو ليخو نيوهنس أفت مودة سيت بزرزر كمسة زاربو مودة أتخاء اتمنفسن اتامحبرن نعا يبلو اللو اتنزي قال سمعون نزتن بيز سمعون نعا يبل يكزي أبي هرسمو يبارخ لومي حدا نقر يكبل دالي ذلخو بزعبا زار اسي عزيو قفحيو جن أصبح بابلان لما أنت مستجد زي تأكل قال أنا جر قبل كفتني مارناتا مبالد جمرت يسوس نعى مبالد جمرتي بيت خريستيان ما أسيا كم أس جميرة يا بيت خريستيان يسوس نعى تبل نيرة نزنا جرزي كنستوعل سناي من أتوم أبتا قطرة عسر تشو عتن دحريهمو اتمنفسن اتامرعتن نعا يبلو لو يدبلو ذلو تملاخ نعا يبلو ايكون انزبل ذلو نعا يبلو لو نعا انداتبها لغويتانا يسوس كريستوس كسب
እዛ ሰዓት እዚያ አለና ለሞን ንዓን ብላለና ከመይቱን አባህላና ግን እታ ማህበርቲ አን ኢየሱስ ንዓ ክትብል ከላ ማራናታ ክትብል ከላ አብ ከመይ ኩነታት እንታይ እንዳገበረት ያ ንዓ ትብል ኔራ አነ ንስኹምን ካ አብ ከመይ ኩነታት ኮይና ኢና ንኢየሱስ ክርስቶስ ንዓ ንብሎ መከራኻ ስለ ዝበዝሐዶ ንዓ ትብል ትኸውን ነገራት ስለ ዝኸበደካ ጭንቕ ስለ ዝበለካ ዶ ንዓ ትብል ትኸውን ከም ዶ ይኸውኑ እዞም ማሕበራት ምናልባት ዮሃንስ ኣብ ፐጥሞ ደሴት ስለ ዝተደርበየ ንዓ ዶ ኢሉ ይኸውን ግን እቲ መንፈስ ዮሃንስ ንዓ ትብል ኣላኻ ኣይኮነን ዝብል ዘሎ እታ ማሕበር ንዓ ትብል ኣላ እዩ ዝብል ዘሎ ስለዚ እታ ማሕበር ብምልእታ ንኢየሱስ ክርስቶስ ንዓ ካብ ምባል ኣያቋረፀትን ማለት እዩ መንፈስ ቅዱሱን ንኢየሱስ ክርስቶስ ንዓ ካብ ምባል ኣያቋረፀን ማለት እዩ ካብ ማእስ ጀሚሩ ምናልባት ኣብ ከቢድ ኩነታት ክንኣቱ ከለና ብከቢድ ኩነታት ክንሓልፍ ከለና ካብቲ ኩነታት ካብቲ መከራ ከውፅአና እቲ ግፍዒ እቲ ዓመፃ ክቁረፀልና ኢየሱስ ንዓ ንብል ንኸውን ሓቂ ኣብኡ ንብዓት የለን ኢሉና እዩ ኣብኡ ብኽያት የለን ኣብኡ ስቓይ የለን ኣብኡ ሞት የለን ግን ከምኡ ድዩ ነገራት ምስ ረሃወኸ እንታይ ክንብል ኢና ማለት እዩ ፅናዕ ክንብሎ ዲና ምስ ኩነታትና ዲና ኢየሱስ ንዓ ክንብሎ ዋላስ መበገሲና መሰረትናስ እንታይ ክኸውን ዘለዎ ኢየሱስ ጎይታ አሜን ምናልባት መከራ ስለ ዝበዝሐ ንዓ ንብል እንድሕር ኣለና ኮይና ግን ጽላቢልና መጽሓፍ ቅዱስ እቶም ብኸቢድ መከራን ጭንቅን ዝሓልፉ ዝነበሩስ እግዚአብሔር ኣይሰምዖምን ንዓ ይበሉን ማለት ድዩ ቅዱሳን ብመጋዝ ክምገዙ ከለዉ እግዚአብሔር ስለ ዝጨከነሎም ዶ ይኸውን ጎይታ ጨካን ስለ ዝኾነ ዶ ይኸውን ዘይመፀ ብኣንበሳ ክብልዑ ከለዉ ኢየሱስ ዘይመፀ ኢየሱስ ጨካን ስለ ዝኾነ ዶ ይኸውን ጳውሎስ ንሰብ ፊልጲ ምዕራፍ 1 ካብ 20 ክሳብ 24 ከምዚ ኢልዎም ናይ ህይወተይ ክርስቶስ እዩ ሞማቱን ረብሓ እዩ እሞ ከምቲ ሃረርታይ ተስፋይን ብገለ ከይሓፍር ከምቲ ኩሉ ሳዕ ሕጂ እውን ብትብዓት ደኣ ብህይወት እንተኮይኑ ወይስ ብሞት ክርስቶስ ብስጋይ ክኸብር እዩ እቲ ስጋ ምንባረይ እዚ ፍረ ዕዮይ እንተኮይኑ ኣየናይ ከም ዝሓረ ኣይፈልጥን እየ በዘን ክልተ እዚኣትን እጭነቕ ኣለኹ ንኣይ ኣዝዩ ዝሓይሽ እዩ እሞ ክፋነ ናብ ክርስቶስ ክኸይድ ምስ ክርስቶስ ክነብር ሃረርታ ኣሎኒ ኢሉ ግና ኸ እቲ ብስጋ ምፅናሕ ምእንታኹም ኣዝዩ ዘድሊ ኢሉ ስለዚ ጳውሎስ በቲ ዝሓልፎ ዝነበረ ኩነታት ፅምኣቱ ምስ ጎይታ ምዃን እዩ ነይሩ ግን እሱ ብምህላው ብዙሓት ነብሳት ክረብሑ እዮም ብዙሓት ነብሳት ክልወጡ እዮም ብዙሓት ነብሳት ክድሕን እዮም ስለዚ ናቱ ነገር ዘይኮነ ኣብ ግምት ዝገበረ ኣብዚ ምድሪ እዚ ብምህላው ዝፈርዮ ፍረ ኣብዚ ምድሪ እዚ ብምህላው ዘገልግሎ ኣገልግሎት እዩ ቀዳምነት እዩ ኢየሱስ ጎይታ እዩ ኣንተ ወይ ሓደ ጥቕሲ እዞም ደቅና የንብቡልና ነይሮም ካልኣይ ቆሮንጦስ ምዕራፍ 5 ከምዚ ኢሉ ጳውሎስ ቁጥሪ 2 ካብ ሓደ ጀሚረ ክሳብ 3 ዋላ ከንብቦ እዛ ምድራዊት ናይ ድንኳን ቤትና እንተፈረሰት እኳ ሓንቲ ህንፃ ካብ ኣምላኽ ብኢድ ዘይተገበረት ናይ ዘለኣለም ቤት ኣብ ሰማይ ከም ዘላትና ንፈልጥ ኢና ምስ በለ ምንም እኳ ልቡሳት እንተኾንና ዕሩቋት ኮይንና ከይንረአ ካብታ ሰማያዊት ቤትና ክንለብስ እናናፈቕና ኣብዚ ንደፋነቕ ኣሎና ኢሉ እግዚኣብሔር ይመስገን ነታ ሰማያዊት ነገር ይናፍቓ ከም ዝኾነ ጳውሎስ ይደፋነቕ ከም ዝኾነ ሃረር ከም ዝብላ ካብዚ ድኳን እዚ ወፂኡስ ናብታ እቲ ሰማያዊ ልብሲ ክለብስ
ጎይታ ከመጻሉ ይደሊ ግን ቀዳም እንደዛሃቦን ታዩ እንደህሪልና አብዝ መህላዊ ሲ ምን ታይ ዕላማ ይዝብል ይቀዳምነት ይው መሃን ወረብሃይ ነህዋቱ ክረብህ እንደህር ኮይኑ ግን አብዚ በህወት ከህሉ አለው በህወት ከህሉ እንደህር ኮይኑ በመከራ ከሐልፍ ይው በጭንቅ ከሐልፍ ይው ክንደይ ጊዜ መርከቡ ደይ ተሰብረ ክንደይ ጊዜ ሞደይ ተገረፈ መይቱ ተባህሉ ዘይ ተጓሐፈ ስለዚህ ማራናታ አብዛ ሰዓት ዲያዝ ትባሃል ዋላስ አብሕቶ ምልክት ሐዙ ላይ አምድር ዘሎ ተስፋታት ካ ስለ ጸልመተ ተስፋ ቁርጽ ስለ ዘበል ካዶ ማራናታ ትብል ትኸውን ሐቂ ትዝበለጸ ሰማያዊ ተስፋይ ግን ሐወይ አብዝ ምድር እዚ ተስፋታት ካዘ ጸልምቶ ተስፋ ዘቁርጸ ካጸላ እዩ ነቲ ጸላ ይፊት ንፊት ክትገጥሞ እምበር አብዛ ሰዓት እዚኣስ ማራናታ ኢልካ ክትሃድማ ኣይኮነን ኢየሱስ ጎይታ እዩ ኢየሱስ ጎይታ እዩ ምክንያቱም ነቲ ተስፋ ዝሃበካ ክፍፅሞ ብርግፅ ከምዝኽእል ኣብ ኣምላኽ እመን ኣብ ኣምላኽ ተወኪልካ ጉዕዞ ካቐፅል እምበር ከም ኤልያስ ተስፋ ቆሪፅ ካውሰደና ይትበል ኤልያስ እኮ ተስፋ ቆሪፁ ኤዛቤል ምስ ኣፈራርሐቶ ክንደይ ዝኣኽሉ ነቢያት ከምዘይሓረደ ንኣምላኽ ከምዘይኽበረ ሓዊ ካብ ሰማይ ከምዘይውረደስ ንኣምላኽ ቅተለኒ ኢሉ ናይ ኣምላኽ ዕላማ ግና ንሱ ኣይኮነን ኣምላኽ ብኡ ገይሩ ሰባት ክቐብ እዩ ኣምላኽ ብኡ ገይሩ ብርቱዓት ከተንስ እዩ ሎም ሓወይ እግዚኣብሔር በኣኻ ገይሩ ብርቱዓት ከተንስ እዩ እግዚኣብሔር በኣኻ ገይሩ ሓያላት ከተንስ እዩ ተስፋ ብምቑራፅ ኣይኮነን ማራናታ ዝበሃል ተስፋ ብምቑራፅ ኣይኮነን ተስፋኻ ሒዝካ ኢኻ ማራናታ ትብል ኢየሱስ ጎይታ እዩ ኣብ ተስፋኻ ደው ኢልካ ኢኻ ማራናታ ትብል ኣብ ተስፋኻ ጸኒዕኻ ኢኻ ማራናታ ትብል ክብርን ኣምላኽ ይኹን ሮሜ ምዕራፍ 4 ካብ 17 ጀሚርኩም ጽቡቕ ኣብነት ዝኾነልና ኣቦና ኣብርሃም ኣሎ ዕዮኻ ስለ ዝወዳእኻ ኸ ማራናታ ዶ ትብል ትኸውን ሎሚ ዕዮ ይወዲ እየ ኣገልግሎተ ይወዲ እየ ከምቲ ጳውሎስ ኣብ ካልኣይ ጢሞቴዎስ ኣገልግሎተ ይወዲ እየ ጉያ ይወዲ እየ ምስ በለ ሽዑዶ ማራናታ ኢሉ ኸውን ኖ ሽዑስ ንዓ ተረከበ ንሕድሪ ኢሉ ንጢሞቴዎስ ንዓ ኣገልግሎት ካመሊ ኢልዎ ኣሰረይ ሰዓብ መከራ ጽገብ ኢልዎ መከራ ፈሪሕኻ ማራናታ ዝበሃል ተዝኸውን ነይሩ ንጢሞቴዎስ ንዓ ኣሰረይ ሰዓብ ኣይምበሎን ስለዚ ካልኣይ ጢሞቴዎስ 4 ካብ 5 ክሳብ 8 እንድሕር ሪኢኹም ሰናይ ገድሊ ከም ዝተጋደለ ጉያኡ ከም ዝወደአ ጳውሎስ ተዛሪቡ ንጢሞቴዎስ ግና ንዓ ኣርክበኒ ሕድሪ ተቐበል ነቶም እሙናት ከዓ ሕድሪ ሃብ እቲ ጉዕዞ ክቕፅል እዩ እቲ ሪሌ ክቕፅል እዩ እቲ ኣገልግሎት ክቕፅል እዩ ናብ ወለዶ እንዳቐፀለ ኣባና እውን በፂሑሉ ኣሕዋተይ እሞ እግዚኣብሔር ጎይታ ናይ ኢየሱስ ክርስቶስ ምክንያቱም እታ ማሕበረቲ ኣሲ ማራናታ ከም ትብል ዝነበረት ዮሃንስ ራእይ ምዕራፍ 17 ነጊሩና ኣሎ እቲ መንፈስ ማራናታ ይብል ከም ዝነበረ ይብል እውን ከም ዘሎ ሕጂ እውን ብርግፀኝነት ቃል እግዚኣብሔር ይነግረና ኣሎ እንታይ ደኣ ኮይኑ ኣብ ቅድሚኻ ዘሎ መከራ ፈሪሕኻ ማራናታ ይበሃልን እዩ ትዕግስቲ ወዲኻ ማራናታ ይበሃለን እዩ ያዕቆብ ከምዚ ኢሉ ኣብ ምዕራፍ 5:8 እሲ ምዕራፍ 5:8 እምበኣርሲ ኣሕዋተይ ኢሉ ክሳብ ምጽኣት ጎይታ ተዓገሱ እስቲ ተዓገስ በልዎ ጠቓኹም ዘሎ ተስፋ ብምቑራፅ ኣይኮነን ማራናታ ዝበሃል ማራናታ እንዳበልካ ተዓጊስካ ምጽባእ ኢየሱስ ጎይታ እዩ ኢየሱስ ጎይታ እዩ
እነሆ ሐረስታይ ነት ኽቡር ፍረ ምድሪ ይጽበዮ አኸዛውን ማይ ጽባሕትን ክሳዕ ዝረክብ ይዕገስ እዩ። ንስኻትኩም ከዓ ምጽአት ጐይታ ቀረባ እዩ እሞ ተዓገሱ። ያዕቆብ ምጽአት ጐይታና ቀረባ እዩ እንዳበለ ኣነ ንስኹምን ሕጂ ቀረባ እዩ ንብል ኣለና። ያዕቆብ ተስፋ ቆሪጽ ኣይኮነን ቀረባ እዩ ዝበለ ሰብ ተሰሎንቄ ኸማ ገይሮም ነይሮም። ሰብ ተሰሎንቄ ኩነታት ምስ ረአይዋ ጥንክር ምስ በለት መከራ ምስ በዝሐ ስደት ምስ በዝሐ ኣይ ካብቲ ምልክታት ሓደ መከራ እዩ። መከራ ይበዝሓሎ እሞ ንዕናይ ደኣ ክዳንና ቀይርና ክዳንና ፃዕዲና ገዛና ኮፍ ምባል ሕሸና ኢሎም ስራሕ ገዲፎም እዮ ገዲፎም። ጳውሎስ ግና ብዛዕባ ምጻት ጐይታና ሲ ብዘይፍልጠት ክትኾኑ ኣይደሊኒ ኢሉ ብጣዕሚ ዝገርም ገለገለ ሰባት ከዓ ማእኸሎም ክድቅሱ ከለዉ ክመቱ ከለዉ ኦኬ እታ ምጻትን ከም ገለ እያ ማለት እዩ ክብሉ ውን ጀሚሮም። ስለዚ ጳውሎስ ብዛዕባ ምጻት ጐይታና ኢየሱስ ክርስቶስ ብጊዜ ገሊፅካ ክንገር ከም ዘይክእል፣ ነገር ግን እቶም ዝሞቱ ከዓ እንሆ ከም ዝትንስኡ እቶም ብህይወት ዘለና እውን ከም ንልወጥ በዚ ቓል እዚ ተጸናንዑ ኢሉ ጽሒፉሎም እግዚኣብሔር ይመስገን። ስለዚ ጳውሎስ ያዕቆብ እንታይ ይብል ኣሎ? ምጽአት ጐይታና ኢየሱስ ክርስቶስ ቀረባ እዩ። ስለዚ እንታይ ግበሩ? ተዓገሱ። ተዓጊስኩም ተጸበይዎ። ተዓጊስና ክንጽበይና ኢየሱስ ጐይታ እዩ። ኣራይ እቶም ማራናታ ዘይትብሉ ኸዓ እስቲ ቻለንጅ ክገብረኩም። እዛ ምድሪ ስለ ዝማሞቐትና ማራናታ ገዲፍና ዶ ንኸውን? ስራሕና ስለ ዝሰለጠልና ቢዝነስና ስለ ዝደመቐልና ማራናታ ገዲፍና ዶ ንኸውን? ሓሳብና መደብና ኣጀንዳና ኣብዚ ምድሪ እዚ ኮይኑ ተሪፉ ማራናታ ዶ ገዲፍና ንኸውን? ኣሕዋተይ ዓለም ምስ ፍትወታ ክትሓልፍ እያ። ስራሕኻ እንዳ ስራሕኻ ሰሊጡልካ ኣሎ እንኳዕ ሰለጠካ፣ እንዳ ሰለጠካ ግን ማራናታ በል። ሓደ ግዜ እንታይ ኮይኑ መስለኩም? ታክሲ እንዴ ትሰርሕ ነይራ። ሓደ ሓው ሕፂቱ ካብ ወፃኢ ትመፅእ ነይራ። ሽዑ መቸም እንድሕር ሃረር ኢልካ ዋላ እቲ ግዜታት ኩሉ እንዲሁ ፋሕፋሕ ዝብለካ ሰዓት 4 ለይቲ እታ ነፋሪት ክትኣትዎ እያ ተባሂላ ቱርኪሽ ኤርዌይስ እያ። እሱ ግን ሰዓት 4 ኢና ንኸይድ ቀትሪ ኢሉኒ። ኣንታ ሓወይ ኢለ ከረድኦ ፈቲኑ ኖኖ ኢላትኒ ስለ ዝኾነት ኢላትኒ እያ ኢሉኒ። ኣራይ ንዓና ኢንተቤካ ትፈልጥዋ ይኹም 4 ኪሎ ሜትር እያ ከይድና ሰዓት 3 4 ዝመፀ ነገር የለን ንዓና ይብል ኣብቲ ኦፊስ ከይድና ንሕተት ኢለ እዮ። ኣብቲ ኦፊስ ምስከና እንታይ ኢሎምና? ወጋሕታ ሰዓት 4 እያ ትመፅ ኢሎምና። ካብ ኤርፖርት ተመሊስና ብዝመፂና እንደገና ክንምለስ ኢና ንሓን ኣብ ዘይ ንድረር ኢሉኒ። ኣራይ ታክሲስታ መቸም ዝፈረዶ እንዲዩ ኣብ መኪና ምድቃ ትለምዶ ኢኻ። ሰዓት 4 ወጋሕታ ምስ ኮነ ኸታ ኢሎምና ዲሌ ገይራ ኣላ ኢሎምና። ሰዓት ክንደያ ሰዓቱ? ሰዓት 6 ሽዑ ንሕና ኣብዚ ሓዳር ጸሎት ክንሓድር ከለና ብቋንቋታት እንዳጸለና የማን ጸጋም ንብል ኢና። ንሱ ብምንታይ ቋንቋ ይጽሊ ነይሩ ኣይፈልጥን፣ ግን የማን ጸጋም ጀሚሩ። ኣነ ከዓ መጽሓፍ ቅዱሰይ ምስትንታን ጀሚረ። ሰዓት 6 ኮይና ኣይመጸትን። ሰዓት 8 ኢሎምና ሽዑ ቃላቱ ዘረቦ ኩሉ ክረቅቕ ጀሚሩ። ኣፊ እንታይ ትገብር ኣለኻ ኢሉኒ። ምጽአት ጐይታ የስተንትን ኣለኹ ኢለ በየሱስ ስም ኢሉኒ ገኒሕዎ። ምጽአት ከይተመርዐወ ኸመይ ገይሩ? ብዝኾነ ሰዓት 8 መፅያ ምጽአት ከይኮነ ምጻት ኣይኮነ እንዳሓን እንዳተሓጐስና ንኽኢል ኢለዮ። እንዳተሓጐስና መፂና ምጻት ከይኮነኻ ተመርዒዩ። ገሌና ምናልባት መርዓ ዝቆጠርና በኢየሱስ ስም ንብል ንኸውን።
ገሌና ሀፍ ላይ ዝመጸና በኢየሱስ ስም ንብል ንኸውን። አነ ግን ይብል ያለኹ ኢየሱስ ነዓ። ቃል እግዚአብሔር ያን አይኮንኩም። እታ ማሕበር መንፈስ ቅዱስ እንታይ ይብሉ? አይሰማዕኹም? ፈሪሕኹም ኣዲኹም? ኢየሱስ ነዓ በሉ። ሲ እግዚአብሔር ይመስገን። ዝበለፀይ ዝሓስበልና ዝጸበቐን እሱ እዩ። ኢየሱስ ጐይታ እዩ፣ ኢየሱስ ጐይታ እዩ። ስለዚ ራእየ ዮሐንስ ምዕራፍ 22 ቁፅሪ 17 እንታይ እዩ ዝብል ዘሎ? ሕጂ ናብኣ ፅቕጥ ኣቢላ ኣብኣየ ክዛረብ እግዚአብሔር ይመስገን። እቲ መንፈስ እታ መርዓትን ንዓ ይብሉ ኣለዉ፣ እቲ ዝሰምዑ እውን ንዓ ይበል። ክልተ ደንብ ኣለዎ ኣብዚ። እቲ መንፈስን እቲ ማሕበርን እቲ ዝሰምዕን ብዛዕባ ምጽአት ክንዛረብ ከለና መበገሲ ክኾነና ዝኽእል ካብ ዮሐንስ ምዕራፍ 14 ካብ ቁጥር 1 ክሳብ ቁጥር 3 ኬና እንድሕሪኢና ጐይታና ኢየሱስ ክርስቶስ ዘኽታማት ክኾኑ ከምዘይሓድጎም ተመሊሱ ከም ዝመጽእ ከም ዝወስዶም ተስፋ ሂብዎም ነይሩ። ሽዑ ቁርቁር ኢልዎም እዩ። እቲ ምስኦም ዝነበረ ኣብቲ ሽዑዋን እንተሓመሙ ዝፍውስ፣ እንተሓዘነ ዘጸናንዕ፣ ንጥሙያ ዘብልዕ፣ ኣርዑ ዝሰብር፣ ምኽሪ ዲያብሎ ዘፍርስ፣ ጐይታ ክኸይድ እየ ምስ በለ ጽቡቕ ኣይተሰምዖምን። ግን እቲ ዝሓይሽ ምዃኑ ተገይርዎም፣ እቲ ዝበልጽ ምዃኑ ነጊርዎም፣ ክምለስ ከም ዝኾነ ከም ዝወስዶም፣ ኣብቲ ዝበለጸ ስፍራ ኸዓ ኸም ዘንብሮም። ስለዚ ካብዛ ሰዓት እዚኣ ጀሚሮም ሃዋርያት ይደፋነቑ እዮም ጐይታ ክኸይድ ምዃኑ። ስለዚ ጐይታ ክኸይድ ኣይደልዩን እዮም። ምስኦም ክኸውን እዩ ዝደልዩ፣ ምስኦም ክነብር እዮም ዝደልዩ። ጐይታውን ብርግጽ እሶም ምስኡ ክነብሩን ይደሊ። ክብርና ኣምላኽ ይኹን። እሶም ጥራይ ኣይኮኑን፣ ጐይታውን ዝሃቦም ተስፋታ እዩ። ክመጽአ ክወስደኩም እየ ኢሉ ኢየሱስ ጐይታ እዩ። ስለዚ ሎም ዓንቲ ብዛዕባ ምጽአት ጐይታና ኢየሱስ ክርስቶስ ብዛዕባ ማራናታ ክንዛረብ ከለና ምስ ወንጌላት ተኣሳስር ኣቢለ ክዛረብ ደልየ ኣለኹ። እታ ማሕበር ኢየሱስ ንዓ ክትብል ከላ፣ መንፈስ ቅዱስ ኢየሱስ ንዓ ክብል ከሎ፣ ዝሰምዐ ዘበለ ኩሉ ኢየሱስ ንዓ ዝብለሉ ምኽንያት ሓደ ነገር ክዛረብ ደልየ ኣለኹ። ፈቓደኛታት እንድሕር ኮይንኩም ማቴዎስ 24 ኩልኹም ክተውፅሉ ኢኹም። ኢየሱስ ጐይታ እዩ። ማቴዎስ 24 ሓደ ነገር ኮይኑ ደቀ መዛሙርቱ ብዛዕባ ምጽአት ካሲ ከመይ እዩ ክኸውን፣ እንታይ እዩ ክኸውን ገለ ነገር ባትንፍሳ ብል ኢሎሞ ብዙሕ ነገር ተዛሪቡ እዩ። ካብዚ ተዛረቦ ሓደ ግና እንታይ ኢሉ ናይቲ ምጽአተይ ምልክሲ ወንጌል ኣብ ኩላ ምድርታይ ክትኸውን እያ ክስበኽ እዩ ኢሉ። ወንጌል ኣብ ኩሉ ምድሪ ክስበኽ እዩ። እሱ ጥራይ ኣይኮነን፣ እሱ ጥራይ ኣይኮነን። ግብረ ሃዋርያት ምዕራፍ 1 ጐይታና ኢየሱስ ክርስቶስ እንዳዓረገ ሕቶ ሓቲቶሞ መንግስትኻስ መዓስ ኢኻ ትቕንዕ? ኣብ እስራኤል ናትካ መንግስትስ መዓስ እዩ ዝቐንዕ ኢሎሞ። እዚ
ብዛዕባቲ ጊዜ ምድብ ጊዜ ኢሉ ግን ናኹም ክትፈልጡ ኣይተዋሃበኩምን ግን ሓደ ነገር ኢልዎም ሓይሊ ክትቕበሉ ኢኹም ክሳወሰን ምድሪ ወንጌል ክትሰብኩ ብትብዓት ወንጌል ክትሰብኩ ሓይሊ ክትቕበሉ ኢኹም ኢልዎም ሶም ዝሓቱ ዘሎ መንግስቲ ማኣሰቕኒ ኢኻ እሱ ዝዛረብ ዘሎ ሓይሊ ክትቕበሉ ኢኹም ወንጌል ከዓ ክትሰብኩ ኢኹም ይብሎም ኣሎ። ኣብቲ ማቴዎስ 24 ምልክት መጻእትካ እንታይ እዩ ምስ በልዎ ወንጌል ኣብ ኩላ ምድሪ ክስበኽ እያ ኢሉ መሊሱ ከዓ ኣብዚ ምዕራፍ ሓደ ግብሪ ሃዋርያት ከዓ ይፋነዎም እዩ ዘሎ ይዓርግ እዩ ዘሎ ኣብ ኢየሩሳሌም ኣይትውፁ ክሳብ መዓስ ክሳብ ሓይሊ ትቕበሉ ሓይሊ ምስ ተቐበልኩም ከ መሰኻኽረይ ክትኾኑ ኢኹም። ኦኬ ብጣዕሚ ዝገርም እዩ። እቶም መላእኽቲ ኸዓስ ምፅ ኢሎም ኣቶም ሰብ ገሊላ እንታይ ኮይንኩም ዳኣ ናብ ሰማይ ተንቀዓርኩ ኣለኹም ኢለዎም እዚ እንዳረእኹሞ ዝኸደ እንዳረእኹሞ ክምለስ እዩ። ስለዚ ዘድልየኩም እንታይ እዮም ዝብልዎም ዘለዉ እቶም መላእኽቲ ኪዱ ናብ ኢየሩሳሌም ሓይሊ ተቐበሉ ጥራይ ሓይሊ ተቐቢልኩም ንምጽኣት ዝኸውን ምልክት ግበሩ እዮም ዝብልዎም ዘለዉ ኢየሱስ ጐይታ እዩ። ወንጌል ኣብዚ ምድሪ እዚ ካብ ዶም ናብ ዶም ካብ ጫፍ ናብ ጫፍ ዝዝርጋሕሲ ብመላእኽቲ ኣይኮነን። እቲ ምልክት እንድሕር ንሱ ኮይኑ ቤተ ክርስቲያን እያ ካብ ዶም ናብ ዶም ካብ ጫፍ ናብ ጫፍ ብሓይሊ መንፈስ ቅዱስ ወንጌል ትሰብኽ። ስለዚ ቤተ ክርስቲያን ወንጌል ክትሰብኸላ ማራናታ እያ ትብል ዘላ ማለት እዩ። መንፈስ ቅዱስ ነብሳት ክድሕኑ ክረትዕ ከሎ እንሆ ንቤተ ክርስቲያን ከዓ ብሓይሊ ናብ ወንጌል ክሰዳ ከሎ እንታይ እዩ ዝብል ዘሎ? ማራናታ እዩ ዝብል ዘሎ። ማራናታ ኪኖ ቃላት ዝሓለፈ እዩ። ማራናታ ኪኖ ዘረባ ዝሓለፈ እዩ። ማራናታ ናተይን ናትካን ሞፋ የድል እሱ ጥራይ ኣይኮነን። ግብረ ሃዋርያት ምዕራፍ 2 ኸይና ሽዑ ሓይሊ ተመልዮም መንፈስ ቅዱስ ወሪዱ መንፈስ ቅዱስ ተጠሚቖም ጴጥሮስ ኣፉ ምስ ከፈተ መንፈስ ቅዱስ ድማ ንልቦም ምስ ረትዖም ዕዮ ተጀሚሩ። ክብርና ኣምላኽ ይኹን። 3,000 ነብሳት ናብ ጐይታ መጺኦም ተግባራዊ ማራናታ ተጀሚሩ። ኢየሱስ ጐይታ እዩ። ዘረባ ዘይኮነስ ተግባራዊ ማራናታ ተግባራዊ ማራናታ እሱ ጥራይ ኣይኮነን። እቶም 3,000 እቶም ዝድሓኑ ኸዓ ዘለዎም ዘበለ ዅሉ ንብረቶም እንዳሸጡ መሬቶም እንዳሸጡ ሲ ኣብ እግሪ ሃዋርያት እንዳውደቑ ቤተ ክርስቲያን ብሓይሊ ክዝርጋሕ ጀሚራ ማራናታ ክትብል ጀሚራ ኢየሱስ ጐይታ እዩ። ስለዚ እታ ማሕበርታይ ትብላ ኣላ ማራናታ። እቲ መንፈስታ ይብላ ኣሎ ማራናታ። ግብርና ኣምላኽ ይኹን። እስቲ ማራናታ በሉ። ኢየሱስ ጐይታ እዩ። ክብርና ኣምላኽ ይኹን። ኪኖ ቃላት ዝሓለፈ ተግባራዊ ማራናታ ኪኖ ዘረባ ዝሓለፈ ኢየሱስ ጐይታ እዩ። ስለዚ ኢየሱስ ንዓ። አሜን። ከመይ ኣሕዋተይ ፋሕ ዝበለ እንዳኣከብካ ዲኻ ማራናታ ትብል ዝተኣከበ እንዳበተንካ ፀውዕን ኣለኹም ዲኹም ዝወደቕ እንዳልዓልካ ዲኻ ማራናታ ዝብል ወላስ ደው ዝበለ እንዳውደቕካ ዝጠፍአ እንዳመለስካ ዲኻ ማራናታ ትብል ወላስ ዘሎ እንዳጥፋእኻ ዘረባናን ህይወትናን ተግባርናን ማራናታ ክብል ክኽእል ኣለዎ። ዕዮናን ኣካይዳናን ማራናታ ክብል ክኽእል ኣለዎ።
አካይዳኻ ማራናታ ሰማያዊ ተዘይኮይኑ ማራናታ ኣይኩን ከንትብል ዘለኻ ናብራኻ ሰማያዊ ተዘይኮይኑ ማራናታ ትብል የለኻን። ስለዚ ታይገብራለኒ ማለት እዩ ህይወተይ ክፍትሽ ኣለኒ። ራእይ ዮሃንስ ምዕራፍ ሓደ ክወስደኩም ኢየሱስ ጎይታ እዩ። ምዕራፍ ሓደ ቁጥር ሰለስተ ዋላ ካብ ቁጥሪ ክልተ ጀሚርና ነንብቦ። ንሱ ቃል ኣምላኽን ንምስክር ኢየሱስ ክርስቶስን ነቲ ዝረኣዮ ዘበለ ኩሉ መስኪሩ ኣሎ። እቲ ዘመን ቀረባ እዩ እሞ ኢሉ እቲ ነዚ ቃል ትንቢት እዚ ዘንብብን እቶም ዝሰብዕዎን እቲ ኣብኡ ተጻሒፉ ዘለውን ዝሕልዎ ኣለኹም ዶ? ዝሰምዕ ጥራይ ድዩ? ዝዛረብ ጥራይ ድዩ? ዝሕልዎ ዝሕልዎ። ስለዚ ነቲ ትንቢታዊ ቃል ምሕላው ማለት እንታይ ማለት እዩ? እንድሕር ኢልና ኣብቲ ትንቢታዊ ቃል ደው ምባል ማለት እዩ። ኣብቲ ትንቢታዊ ቃል ምጽናዕ ማለት እዩ። ኣብቲ ትንቢታዊ ቃል ምንባር ማለት እዩ። እግዚአብሔር ይመስገን። ቤተ ክርስቲያን መሰረታ ክርስቶስ እዩ። አንዳ ክርስቶስ እዩ። ስለዚ ኣብ ክርስቶስ ተሰሪታ ዘላ ቤተ ክርስቲያን አንዳ ድማ ክርስቶስ ዝኾነ ቤተ ክርስቲያን ተስፋኣ ኣመን እንድሕር ኢልኩም ኣብ ክርስቶስ እዩ። ስለዚ ካብቲ ጅመር ጀሚራ እዛ ማሕበር እዚኣ እንታይ ትብል ማለት እዩ? ማራናታ ኢየሱስ ና እዩ። አንዳ ፈጸመ ታይ ትብል? ኢየሱስ ና። ሓደ ነገር ክነግረኩም እስቲ ብመርዓ ጌርና እግዚአብሔር ይመስገን ሻሎም ከዓ ብመርዓ ኣዝዩ ጎይታ ይባርኸና ስለ ዘሎ ብመርዓ ቢልና ገለ ኣብነት ክርኢ መርዓትሲ መርዓዊ ይመፅእ ኣለኹ ኢልዋ እሞ ከዓ ቀልጢፈ ይመፅእ ኣለኹ ቀልጢፈ እንዲ ኢሉ ሓቂ ቀልጢፈ ይመፅእ ኣለኹ ኢልዋሲ ካንሸሎ እንዳኾሰረት ብሑቕ እንዳለወሰት ኣስቤዛ እንዳገበረት ድያ ትፅበዮ ዋላስ ክዳና መቸም ዴኮሬሽን ሜካፕ ኣሎ ናትና ሜካፕ ከዓ መንፈስ ቅዱስ እዩ ሓቂ ኣስቴር ሰውሃባ ሜካፕ ጥራያ ተጠቂማ ሓቂ ናይ ደጋይ ተጠቐመትን ኢየሱስ ጎይታ እዩ። ስለዚ ክብርና ኣምላኽ ይኹን። ሜካፓ እንዳገበረት ክዳና እንዳተኸደነት እንዳፀበቐት ረአዩኒ እምበር ዓሰርተ ግዜ መስትያት ዓሰርተ ግዜ እንዳተመላለስካ እዩ መን መፅእ ኣሎ መርዓዊ መፅእ ኣሎ ኢየሱስ ጎይታ እዩ። ስለዚ ንሕና ከም ቤተ ክርስቲያን እታ ማሕበር እዩ ዝብል ዘሎ እታ ማሕበር መን እያ? እንድሕር ኢልና ብደም ኢየሱስ ክርስቶስ ተበጀዋ ማለት እዩ። ናይ ገዛ ርእሳ ዘይኮነት ናይ ክርስቶስ ዝኾነት ማለት እዩ። ዋንነታ ናይ ክርስቶስ እዩ ናታ ኣይኮነትን። ስለዚ ዋና ክመፅእ እንታይ ትገብር ማለት እዩ? እንዳተዳለወት ማራናታ ትብል ንዓ ናፊቐካ ኣለኹ ትብሎ ንዓ ይፅበየካ ኣለኹ ትብሎ ብኻሊእ ሸነኽ እንድሕር ኢና ከዓ ቤተ ክርስቲያን ሕድሪ ተቐቢላ ኣላ። እቲ ዓብዪ ተልእኾ ዝተቐበለት መን እያ? እንድሕርና ቤተ ክርስቲያን እያ። ስለዚ ኣምላኽ በቲ ሓደ ወዱ ዝኣመነ ኩሉ ናይ ዘለኣለም ህይወት መታን ክረክብ እምበር ከይጠፍእ እቲ ዘፍቅሮ ወዱ በጃ ሂቡ። ስለዚ ቤተ ክርስቲያን እንታይ እያ ትገብር? እንድሕር ኢልና በጃ ዝተኸፈለሉ ህዝቢ ፋሕ ዝበለ ህዝቢ ኣሎ እንዳ ኣርየት ማራናታ ትብል ናብ ህይወት እንዳምፀአት ማራናታ ትብል ናብ ንስሐ እንዳምፀአት ማራናታ ትብል ህዝቢ ኣምላኽ ብፅድቅን ብቅድስናን ክመላለሱ እንዳ መሃረት እንዳ ሰበኸት እንዳ ገንሐት ማራናታ ትብል ዝተኸፈተ ደገታት ኩሉ ንክርስቶስ ጥራይ ክኸውን እንዳገበረት ማራናታ ትብል። ስለዚ ግብረ ሃዋርያት መንፈስ ቅዱስ ተጠሚቖም
حيل تقبلهم معبر عمله قيمة ثلاثة شحنة بسات خانها وقيتها متها أتذا عبيت الأخوة نبي تخرسيان كا تفتس إمك زي أبهر مسكن ثلاثة منفس قدوسنا بخاتكم الزمت أسي حيلك تقبليهم مسخ آخرين ما كتخون يخم زبلو قال تفتس إمك زي أبهر مسكن يسوس قويتها أنا نسخ من خا منفس قدوس تقبلنا العلامة حيل استقبلنا العلامة وانجيل كنسبخي نبسات نمدحان كنمتسي السورات متان كفتحي عرعوت متان كسباري يسوس قويتاي كبرنا عملاخي خون بتعامل زقرم قبرها ورات معراف أربعة كب عسران أربعة كساب سلاسان حدا ندحريهم هواريات أقلقلوت جميرهم نبسات كدحنو مسجمرو هذا هموم تفويسو بوخان عبيت العيل بيتخرسيان نعبي متئوا شو عايكونة المارانة تايلة جميرة شو عن تايلة نام مفررهم رأى حايلها بني ايلة كبرنا عملاخ يخون حايلها بني ماراناتان دابلكو نبساتنا بقويتا كيمس ماراناتان دابلكو مخر ديابلوس كيفرس ماراناتان دابلكو نقويتا مرقز اقري كساب زقبرلو أبز من رزي كيسفح زك أومن حيل مسيلو سلازن إذا حيل زي فيتن فيت زقت ملو حيلي وهبني لا تقليا شو عند أتقلي يخلو دم ما مدري تناويته منفس قدوس مليم كبرنا عملاق يخون إنهن قال عملاق دم ما بتبعت كزاربو حيل تقبلهم يسوس قويتاي محبر عملاق حجون مارانا تقتل كبرنا عملاق يخون مارناتا قتيلا حيل اندا تقبلت مارناتا مغنياتهم منفس قدوس اتا محبر تايبللو مارناتا يسوس نعا يبللو يسوس نعا اندابله محبر املاح ابز بيصحلا اباين اباخوم بيصحلا اهوتي حدا نغرك نغركم انا نسخهم قبرنا اندا قبرنا زي كونه قبر املاح اندا قبرنا انا مارانا تانبل سمع دي انا نسخهم من البات ابغدنا وصيحه مايك حسكا وانجيل مسبخ ترى يكونن وانجيل زبل زلهو وانجيل اغلغلوت كفيح يا حواتي سلازد حنا نفسات ابيت كاتنبرك كاتصلي ندحر الله خاينكا وانجيل منجس عملاق يخاد تسفح ذلخا نسدرا بيتكا وانجيل تمسكر لهم دحرا الله خاين كا منجس عملاق يخاد تسفح ذلخا تسفح ذلخي ناي قدن غدنا موصا ترا يكون نحواتيك نغراكم نبيته خرسيان بذر ليا فاينانس دحر تملى الله خاين كا وانجيل خا تغبر ذلخا زدحانو نبسات تمهر دحرا الله خاين كا وانجيل خا تغبر ذلخا زدحانو نفسات ندحرت كيملسو تدقفوم دحر الله خا وينكا منجس املاخ تسفي هذا الله مارانا تاع خطب زلخا مسماي كطراي اتحايزنا ويخا ابغدنا مس موصا طراي اتحايزنا عين الرايو يسوس غويتاي امين غن حدا نغر خاك نغركم انت وين تاي لكم نيره يعقوب اتي غزي قربا يموت عدسو يلو بعل باولوسن قربا يلمنا أبين أباخن بتحلو أتقربا أقربا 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 دبل أبانا بتحلو أنت أيت سقمو أستي كلاي بيتروس سلست كابشو منتك سبع سر تخلتني راي كلاي بيتروس معرف سلست كابشو منتك سبع سر تخلته جناخ أتون فقراتي أبغ زي أبير حنت معلتي كمشح عمت شح عمتون كم حنت معلت مخانو إذا حنت نقر ذي آيت تصوركم قصلي له رأيوه قويتاس كلاتهم نابن الساكبة حنبر حدوكوا كتقف زي فوتو سلازخونا مئنتاخم يعقس هاللنبر كم تنقالي آتهم زدون قويز مسلم نتسفقوا أي دونقنيو إيسوس قويتاي إيسوس قويتاي قليهم زدون قويز مسلم هاللو أكذي آبهر تعقسي زلو دونغو يا يكون انا بنا بصحه حواتي
أنا نسخ من أنت كنت حين تعجسه أنا نسخ من بهوت دوم أنت كن بلك ذي أبهر تعجس حج خاص له سدرة هاي عجس هالو سله زمن هاي عجس هالو مخنياتهم حدا كوا كتاف زي فوتو سله زخونه جن خات عجس مودات هالو ذي أبهر خا تايلو مدوب جذي اللو ويلو تمدي ويلو أنت مدوب جذي سي سخاتكم كتفلتو عيق بعكم مني لمبر أنت جذي تايو مدوبي ذي أبهر يفلتو سلازي أهواتي إتروس أبزيز تحفلهم زلون تايو قالي أمسي خلا أنه كل خمس زنبرو يغتصل الله نقرات خا خمس زنبرو يغتصل الله إذا مسعز بهال نقرسي أم ببال سلازي بصحيو أم لاخ نتسفو أي دونجيني كمات إيك وصدكم خمس بلا مات إيك وصدناي أراك وصدناي أرى يسوس كوس دناي كمت إبدا بنا كن العالينا ينبس وكفنا دم عاس وكبناي باولوس برقص أني نتي تزاري وأنا كاب إيدو أخلي لي كوس دي أقل قلوتي ملي سلازي بيتروس سايب لالو سليخو ميز عقاس زلويلو إسخاتكم كدحنو منتي إسخاتكم كتعرفو منتي إسخاتكم نام نايزال عالم فرد كيتخدو نام موت كيتخدو بناي قزي أبهير قزي عطسوا عطسوان نايسب عطسوا عطسوان خابب بيني إيب لالو يسوس قويتاي شعامت كم حانت معالتي حانت معالت خا كم شعامت سلازي كالندر ناس جيجا يمالتي سلازي نايك زي أبير كالندر بخمي يا خاتي صبي عند حريلك قبر أملاخ عند قبرك نتقال عند فتص أمك نتقال عند تجاهها يسوس قويتاي سلازي زي أبير سلين سليخو من تعجي سواب بس إحنا لنا سلاس درانا خاي عجس هالو سلام انتي شعو مسعاد زي كنا انا نسخو من النبي معتنا يسوس قويتاي قصر عصر تقنا خمزيلو زي احجي ناين ناخو منيا معالت قويتا قنا خمس سرا اخوينا كتمسيا كم انتي كم سراقي سراقي ساعات كندي خمس مات اتفلتو ريخا سراقي بيني معلت خمس مات اتفلتو ريخا احواتي اين فلتون كو دحر حمو الشرع اون كن كين نخلينا اين فلتونينا دحر حدا معلتون كخوون نخلي اين فلتونينا سلازي نسراقي سنقعي خا اخا تحلو انبر ساعات هاي تفليلون يخا قويتاك مزخا نقعي خا اخا تتصبي انبر دكس كايكون كانت ب كم توم زدكس وعين دكس نقحنا نتصبيو يسوس قويتاي كبرنا أملاخ يخون سلازي سرحنا ندات ففنا تتساني احنا قويتاك مزي سرحنا كيت ففنا تتساني احنا ون قويتاك مزي سمعنا الله منكم سرحنا ندات ففنا تتساني احنا قويتاك مزي سرحنا كيت ففنا تتساني احنا ون قويتاك مزي سلازي عينا يحيش من رجعنا عينا أخو مني سرحنا ندات ففكا رو مصنع حيش ولا سرح خوزيفك منفس قدوس أباين أبا خمن تقميتو زلوسي محدر سينو يكونن مقمتو سينو يكونن كبرنا أملاخ يخون حيل أملاخ تقبلك ما عليا زي بلو حيل تقبلك سي أولوس كزارب كلو نتي تقبل كوت أقا أملاخ سي أنا تاي قبرون كنتو هاي قبروني يسوس قويتاي نتأقى أملاك كنتو هين قبرو نوخ ألتي فمتس آل لخو أتنقالات تنبيت زي متحافزي
ዝሕሉ ከዓ ብፁ እዩ። ነዚ ትንቢት እዚ ነዚ ጽሑፍ እዚ ነቒሑ ዝሕልዎ ብሩኽ እዩ፣ ብፁ እዩ፣ እሙን እዩ። እዚ ሓለኻ የኸ መልኡለይ ኢየሱስ ጎይታ እዩ፣ ኢየሱስ ጎይታ እዩ። ኣደ ሓው ከምዚ ኢሉኒ ኣፍ ኩሉ ዕላልካ ጥዑም እዩ ነይሩ ኢሉኒ ኩሉ ሰብታ ዘረባኸ ግን ኢየሱስ ክመፅሲ ቀሪቡ እዩ ትብል ዋ እታ ፅሑፍ እያ ትብል ኮ እቲ ዘመን እንታይ እዩ? ቀረባ እዩ፣ ቀረባ እዩ። ኢየሱስ ጎይታ እዩ። ከምቲ ንሕና ንብሎ ቀረባ ኣይኮነን፣ ከምቲ ዩጋንዳውያንሲ ቆፀራ ቆፂሮምካስ ቀሪበ ኣለኹ ብሉኻ ገና ከምፋ እንተይ በኸፍ ኢሎም ከለዉ ቀሪበ ቀሪበ ጥቓኻ ኣለኹ ብሉኻ ሽዑ ደው ኢሎም ከዓ ሰሩ ብሉኻ ጎይታ ከምኡ ኣይኮነን። ቀረባ እየ ተኢሉ ቀረባ እዩ። እግዚኣብሔር ንተስፉ እንታይ ይገብርን እዩ? ኣይድንጉይን እዩ። እግዚኣብሔር ንተስፉ እንታይ ይገብርን እዩ? ኣይድንጉይን እዩ። ቀረባ እዩ እንድሕሪ ኢሉ ቀረባ ኢየሱስ ጎይታ እዩ። ክብርን ኣምላኽ ይኹን። እቲ ዝሰምዐ ንዓ ይበል ኢሉ መን እዩ ዝሰምዐ? ኣነ ሕጂ ስለ ዝሰበኩም ንስኹም ሰሚዑኹም ንዓበሉ ድዩ ዝብል ዘሎ? ኣነ ንስኹምን ማሕበር ኢሉና ኣሎ። እታ ማሕበር መንፈስ ቅዱስ ንዓ ይብል ኣሎ ኢሉ ኣሎ። ኣነ ንስኹም ኣብቲ ንዓ ይብል ኣሎ ኢና ኣቲና ዋላ ንዓ ይንበል። ሰምዑ ዘለኹም ዲኹም? ምክንያቱም እቲ ኣካል ንዓ ትብል ኣላ። ንዓ ከይበልካ ደቂስካ እንድሕር ፀኒዕካ ማሕበር ግን ንዓ ትብል ኣላ። ሰምዑ ዘለኹም ዲኹም? መቼም ኣውቶቡስ ደይብኩም ክትኸዱ ከለኹም ሲ ገለን እንዳስተንተነ ገለ ደቂሱ እቲ ኣውቶቡስ ግና ትኸይድ እያ። ሰምዑን ኣለኹም ዲኹም? ገሌና እንተስ ደቂስና፣ ገለ እንተናስ ነቂሕና፣ ገሌና ኣገልግሎትና እንዳፈፀምና፣ ገሌና ኣገልግሎትና ወዚፍናዮ፣ እታ ማሕበር ግና ንዓ ትብል ኣላ። መንፈስ ቅዱስ ግና ንዓ ይብል ኣሎ። እቶም ዝሰምዑኸ እስኻ ወንጌል ነጊርካ ዘምፃኻ እዮም። እቶም ሰሚዖም ዝመፁ ካ እንታይ ይኾኑ? መፂኦም ካ ንዓ ይብሉ ኢየሱስ ጎይታ እዮ። ኣካል እታ ማሕበር ስለ ዝኾኑ መፂኦም እንታይ ይብሉ? ንዓ ይብሉ። ዘይድሓኑ ኣሕዋት ኣለዉ ካ ድዮም ናብ ንዓ እትዎም ነጊርካ ናብ ንዓ እትዎም ኣስሚዕኻ ናብ ንዓ እትዎም ዘይድሓኑ ዝብለውና ንገርዎም ናብ ንዓ እትዎም እቲ ዝሰምዐ ከዓ እንታይ ይበል? ንዓ ይበል ኢል ክብርና ኣምላኽን ሰሚዑ ማለት ኦረዲ ድሒኑ ማለት እዩ፣ ተቐቢልዎ ማለት እዩ፣ ኣብ ንዓ ኣትዩ። ክብርና ኣምላኽ ይኹን። ኢየሱስ ክርስቶስ ጎይታ እዩ። ኣሜን ዶ? ሃሌሉያ። ምክንያቱም ካልኣይ ጴጥሮስ ቀዳማይ ጴጥሮስ ምዕራፍ 2:9 እንድሕር ሪናየሲ ካብ ዘደንቕ ካብ ጸልማት ካብቲ ድቕሪ ጸልማት ናብ ዘደንቕ ብርሃኑ ኣውፅዩና ሕሩያት ወለዶ ገይሩና ቅዱስ ህዝቢ ገይሩና ካህን መንግስቲ ገይሩና እንታይ ክንገብር? ምእንቲ ክትነግሩ። እስቲ ምእንቲ ክነግር በሉ። ኢየሱስ ጎይታ እዩ። ክትነግር ከለኻ ይሰምዓካ፣ ሰሚዑ ኸዓ ኣሜን ይብል። እስኻ ከይነገርካዮ ኣፍካ ከይኸፈትካ ዳ ኸመይ ገይሩ ክሰምዕ? ኣሕዋተይ ወንጌል ብክልተ ነገር ከምዚ ምስክርነት ከምትኸውን ወይ ከዓ ከምቲ ምስክር ቀጻሊ ኣብዚ ብዙሓት ኣሕዋትና ጎይታ ባረኮም ሰብኩ እዮም ይምህሩ እዮም። ብናብራኻ ይስበኽ እዩ፣ ብቓል እውን ይስበኽ እዩ። ግን ኣሕዋተይ ሓደ ነገር ክነግረኩም፣ ናብራ ቃል ተዘይተወሲኽዎ ግን ሓደገኛ እዩ። እንታይ ከም ዝለወጠካ ሞታ ይፈልጥ ተዛረቦ ህይወትካ መን ከም ዝለወጦ ተዘይነጊርካ የተሰብብ እንታይ ይፈልጥ። ስለዚ እግዚኣብሔር መስገን ምእንቲ ክትነግሩ ኢሉ ኣብ ካልኣይ ቆሮንቶስ 5:20-21 ኸይድናኻ እንድሕሪኢና ንሕና ኣብ ክንዲ ክርስቶስ ልኡኻት ኢና እሞ ኢሉ ኣብ ክንዲ መን? ኣብ ክንዲ ክርስቶስ ልኡኻት ኢና። እግዚኣብሔር ቃል ዕርቂ ኣባናን ቢሩ ኣሎ። ስለዚ እንታይ ንበል ኢሉ
ምስ አምላክ ተዓረቁ እንዳበልና ታይንገብራለና ንልምናለና ስለዚህ ሐወይ ምስ አምላክ ተዓረቅሙ ንዓና ማራና ታእተው በልዎ ኢየሱስ ንዓና ብዝብል ፖዚሽን እተው በልዎ እታ ማህበር ያ ኢየሱስ ንዓትብል መንፈስ ቅዱስ ይ ንዓዝብል እዚ ሰምዐ ጣም ዝገርም እዩ ድሕር ኢሉ ከዓ ዘሎ ቃል ረአይዎ እቲ ዝፀምዐ ኢሉ እንታይ ብል እቲ ዝፀምዐ ከዓ ይምፃእ ንገርዎም ፀሚኦም እዮም ዘለዎ ኣሕዋተይ ዋላ ይዛረቡ እምበር ይምፁ ሂወት ይርከቡ ይምፁ ዕረፍቲ ይርከቡ ይምፁ ምድሓን ይርከቡ ይምፁ ምፅንናዕ ይርከቡ ናተይ እናትኩምን ኣገልግሎት ንስ እዩ ማራናታ ብግብሪ ማራናታ ብቓል ማራናታ ብኣገልግሎት ኣሕዋተይ ብዛዕባና እኮ ዝተረጋገፀ ቃል እዩ ዘለና ንከይዲና ምፅንናዕ ክንረክብ ኢና ክንከይዲና ክንዕርፍ ኢና ክንከይዲና ንብዓትና ክድረዝ እዩ ክንከይዲና ክንሕጎስ ኢና ህዝብናኸ ኣሕዋትናኸ ስድራናኸ ሕፅር ኣቢለ ሓንቲ ጥቕሲ እሞ ክበኩም ንኽልቲኡ ብማዕረ ተዛረብ ጥቕስ ኣላ ካልኣይ ተሰሎንቄ ምዕራፍ ሓደ ካብ 6 ክሳብ 8 ዘሎ ንኽልቲኡ ብማዕረ ተዛረብ እያ በቲ ምግላፅ ጎይታና ኢየሱስ ካብ ሰማይ ምስ መላእኽቲ ስልጣኑ ንኣኻትኩም ጸቢብኩም ዘሎን ምሳና ዕረፍቲ ነቶም ዘፅበብልኩም ዘለው ፀበባ ክፈዲ ሰምዑን ኣለኹም ዲኹም ንኣና ካብ ፀበባ ከውፃአና ነቶም ዘፅበቡልና ዘለው ሂወት ዘይተቐበሉ ምድሓን ዘይተቐበሉ ከታይ ገብሮም ፀበባ ክፈዲ ነቶም ንኣምላኽ ዘይፈልጡን ንወንጌል ጎይታና ኢየሱስ ዘይእዘዝዎን ባህልሃል ተሓዊ ሕነ ክፈድዮም እዩ ምናልባት ነቲ ዘሳጎገኒ ኢልና ንሓስቦ ሰብ ጥራይ እንዲና ንሓስቦ ዘለና ዋላስ ቃል እግዚኣብሔር ክዛረብ ከሎ ክርስቶስ ዘለዎ ሂወት ኣለዎ ክርስቶስ ዘይብሉካ ሂወት የብሉን እቶም ንክርስቶስ እዮስ ዘይተቐበሉ እንሆ ድሮ ተፈሪድዎም ኣሎ እዩ ዝብል እንታይ ሃልሃል ተሓዊ ተፍቅራ ደላትካ ጎይታ ዘይተቐበለት ተቓሊ እዩ ዝብል ሃልሃል ተሓዊ ፅበያ እንድሕር ዘይደሓነት ኣትርራ ኣቢለ ክዛረብ ትፈትዎ ሓዊ ኣለኩም ኣማራፂ የለን ሃልሃል ተሓዊ ይፅበዮ ግብራዊ ማራናታ ንግበር ማለት ንሓውኻ ናብ ምድሓን ኣምፃ እዮ ንሃብትኽ ናብ ምድሓን ኣምፃ እያ ብዘይሰማዕ ነጋሪት ከመይ ገይሮም ክሰምዑ ከይሰምዑኸ ከመይ ገይሮም ክኣምኑ ከይኣመኑኸ ከመይ ገይሮም ክድሕኑ ቃል እዩ ንስኻ ተዘይነጊርካ እዮም መከራ ፍሪሕኻ ትኸውን ትኽእል ግን ሓወይ ንኣኻ ምፅንናዕ ኣለካ እሶም ግን ሃልሃል ተሓዊ ይፅበዮም ዘሎ ናይ ዘለኣለም ሞት ይፅበዮም ዘሎ ናይ ዘለኣለም ስቓይ ይፅበዮም ዘሎ ንኣኻ ዕረፍቲ እዩ ንኣኻ ምፅንናዕ እዩ ናብ ማቴዎስ 24 መምልስ ከብለኩም ኣሕዋተይ ካብ ቁፅሪ 20 ክሳብ 21 ዘሎ ኣሕዋተይ ብህወት እኳ እንተተረፉ ንስኻ ተተወሰድካ ማራናታ
ኢየሱስ ተመጽዮን ስኻተ ተነጥቃ እሶም ተተሪፎም ሕጽር ብዝበለ ቃል ኣብዚ ጎይታና ኢየሱስ ክርስቶስ ዝገለጾ ክነግረኩም ብዙሕ ተዘርዚሩሎ ታ ኣነ ደልያ ዘለኹ ፖይንት ግረአይዋ እቲ ሽዑ ዝኸውን መከራ ኢሉ ከምኡ ዝበለ መከራ ካብ መጀመርታ ጀሚሩስ ክሳዕ ዛሎሚ ዘይኮነ መከራ ኢሉ ትጽሑፍ ከንብቦ ሽዑ መከራ ክኸውን እዩ ኢሉ ከምኡ ዝበለ ካብ መጀመርታ ዓለም ክሳዕ ሎሚ ዘይኮነ ከቶ ድማ ዘይከውን እዩ እሞ እቲ ብህዳ መክረምቲ ወይ ብሰንበት ከይከውን ለምኑ እዩ ንሕና ክንጠቂና ኢየሱስ ክመጽእ እዩ እቶም ዝተርፉ ስድራና ኸ እንታይ ክኾኑ እዮም እቲ ናይ 7 ዓመት ራእይ ዮሃንስ ከይድኩም ኣንብብዎ ከም ምዕራፍ 6 ጀሚርኩም ምዕራፍ 7 ምዕራፍ 8 ድሕሪኡ ኸ ምዕራፍ 16 ከይድኩም ራእይዎ ብዛዕባ እቲ ማሕተም ከይድኩም ራእይዎ ብዛዕባ እቲ መለኸት ከይድኩም ራእይዎ ብዛዕባ እቲ ፅዋእ ከይድኩም ራእይዎ ኣዝዩ መጨነቕ እዩ እስኹም ክተንብብዎ ምናልባት ትጸልእዎ ትዓፅዎ ትኾኑ ግን ፈቲና ጸሊና ነቶም ዘይድሓኑ ስድራና ኣብኡ ክኣት እዮም 4 ነጥቢ ቃል እስተሕዋተይ 3 ጥቕሲ ጥራይ ዋላ ንርአይ ብዛዕባ ማሕተም ሓንቲ ጥቕሲ ብዛዕባ መላኽቲ ሓንቲ ጥቕሲ ብዛዕባ ፅዋእ ሓንቲ ጥቕሲ ዋላ ክርኢ እስቲ ራእይ ዮሃንስ ምዕራፍ 6 ውፅለይ እሞ ቁፅሪ 7-8 ናልባት ኣብ ፕሮጀክት እንድሕር ወፂኡ ነቲ ራብዓይ ማሕተም ምስ ፈትሖ ካብ 7 ጀሚረ ዘንብ ዘለኹ ነቲ ራብዓይ ማሕተም ምስ ፈትሖ ከዓ ድምፂ እቲ ራብዓይ እንስሳ ንኣሞ ረአ ክብል ከሎ ሰማዕኹ ረአኹ ውን እንሆ ቡላ ፈረስ ስምቲ ተቐሚጥዎ ዘለውን ሞት ሲኦል ከዓ ይስዕቦ ብሰይፍን ጥሜትን ፌራን ብኣራዊት ምድርን ገይሮም ንራብዓይ ኣፍ ምድሪ ክቐትልዎ ስልጣን ተዋሃቦ እዚ ኣብቲ 7 ዓመት ዝኸውን መከራ እዩ ቤተ ክርስቲያን ምስ ተነጠቐመት ምክንያቱም ቤተ ክርስቲያንን እቲ መንፈስ ቅዱስ እንታይ ይብሉ ኣለው ኢሉ ማራናታ ይብሉ ስለዚ ማራናታ ይብሉ ስለ ዘለው ጎይታ ክመጽ እዩ ነታ ማራናታ ትብል ማሕበር ክወስዳ እዩ ኢየሱስ ጎይታ እዩ መንፈስ ቅዱስ ከዓ ሕጂ ናይ መንፈስ ቅዱስ ኣገልግሎት ኢና ነገልግል ዘለና ሽዑ ናይ መንፈስ ቅዱስ ኣገልግሎት ኣይክህልውን እዩ ብዛዕባ እቲ ፀበባ እዩ ዝዛረብ ዘሎ ኣብዚ 7 ማሕተም ኣሎ ካብቲ 7 እታ ራብዐይቲ ኢና ንሪኣ ዘለና ንሕና ኣብዛ ራብዐይቲ እቲ ቡላ ፈረስ እንታይ ኢልዎ ኣሎ ስምቲ ተቐሚጥዎ ዘለውን ሞት እዩ ኢልዎ ሲኦል ከዓ ይስዕቦ ብሰይፊ ጥሜትን ፌራን ብኣራዊት ምድርን ገይሮም ንራብዓይ ኣፍ ምድሪ ክቐትልዎ ስልጣን ተዋሃቦ ናይ ሞት ሓይሊ ኣብዚ ምድሪ እዚ ክገዝእ ማለት እዩ ከሰቂዮምን ክቐትሎምን ስኻ የላኸን ጎይታ መፂእ ክወስደካ እየ ስኺ ጎይታ መፂእ ክወስደኪ እቶም ስድራኽኸ ትህዝብናኸ ነዚ መከር ሓሊፍና ናሃቦ እግዚኣብሔር ይዕገስ ኣሎ ሓንቲ ነብስ እኳ ክትጠፍእ ስለ ዘይደሊ ኣነ ንስኹምን ከ ካብ መለኸት ከዓ ራእይ 8 ካብ 6 ክሳብ 13 ዘሎ ረአይዎ
ቀልጥፊ ለከንብወየ እቲ ቀዳማይ መልአኽ መለኸት ነፍሐሞ ደም እተሓወሶ በረድን ሓውን ኮነ ናብ ምድሪ እውን ተደርበየ ሲሶ ምድሪ ከዓ ነደደ ሲሶ ኣዋሙን ነደደ ብዘሎ ለምለም ሳዕር ድማ ነደደ እቲ ኻልኣይ መልኣኹን መለኸት ነፍሐ ከም ከረን ዝበለ ነዳዲ ሓዊ ድማ ናብ ባሕሪ ተደርበየ ሲሶ ባሕሪ ከዓ ድማ ኾነ ሲሶ ባሕሪ እንታይ ኾነ ደም ኮነ ሲሶ እቲ ኣብ ባሕሪ ዝነብር ነብሲ ዘለዎ ፍጡር ድማ ሞተ ሲሶ መራኽቡን ጠፍኣ እቲ ሳልሳይ መልኣኽ ከዓ መለኸት ነፍሐ ዓብዪ ኮኸብ ከም መብራህቲ እናነደደ ካብ ሰማይ ወደቐ ኣብ ሲሶ ሩባታት ዓይኒ ማያት ከዓ ወደቐ ስምቲ ኮኸብ ድማ ምረት እዩ ዝበሃል ሲሶ ማያት ከዓ መረረ መሪር ብምዃኑ እውን ብሰሪ ማይ እቲ ማይ ብዙሓት ሰባት ሞቱ እቲ ራብዓይ መልኣኹን መለኸት ነፍሐ ሲሶኦም ምእንቲ ክፅልምት መዓልቲ ሲሶኣ ምእንቲ ከይበርሲ ለይቲ እውን ከምኣ ሲሶ ፀሓይን ሲሶ ወርሕን ሲሶ ከዋክብትን ተወቕዐ ርአኹ ድማ ሓደ ንስሪ ኣብ ማእኸል ሰማይ ክዝምቢ ዓው ብዝብል ቃል እውን ብሰሪተን ተሪፈን ዘለዋ ድሃይ መለኸት ናይቶም መለኸት ክነፍሑ ዘለዎም ሰለስተ መላእኽቲ ነቶም ኣብ ምድሪ ዝነብሩ ዘለዉ ወይልኦም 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 ክብል ከሎ ሰማዕኹ ኣሕዋተይ ኣምላኽ ብትዕግስቲ ይፅበየና ኣሎ ተሓታት ኣይኮነን ኣነ ንስኹምን ግና ደቂስና ኣለና ደቂስና ኣለና ኣሕዋተይ ንሓውኹም ተፍቅርዎ ዶ ኣነ ሓደ ነገር ይብል ብፍላይ ኣብ ዩጋንዳ ዘለና ጎይታ ባርኮም ኣብ ዝተፈላለዩ ኣሜሪካ ካናዳ ኣውሮፓ ዘለዉ ኣሕዋትኩም ብስጋ ንኽትነብሩ ምእንቲ እዚ ካብቶ ርሂፆም ደም ርሂፆም ዘምፅዎ ገንዘብ ይሕውሉልኩም ኣለዉ በሊዕኹም ትነብሩ ኣለኹም ንኣኹም ንፕሮሰስ ዝኸውን ድማ መገድታት ከናድዩ ለይትን መዓልትን ዕረፍቲ የብሎምን ብኣምላኽ ዝተወደአ ፕሮሰስ ኣለዎም ንኦም ዝተዳለወ ተንበርኪኽና ንፅልየሎም ዶ እሶም ኣብዚ ስጋ ምድሪ ከይንጠሚ ካፍታ ዘይብሎም ጅቦኦም እንዳሰደዱልና ባንኪ ተሰሊፍና እንዳውዓልና ኣነ ንስኹምን ከ ናብዚ መከራ እዚ ናብዚ ሞት እዚ ናብዚ ብኽያት እዚ ናብዚ ጭንቀት እዚ ከይኣቱ ኣይነ ነብዓሎምን ኣይነ ንብርከኸሎምን ዋይ ስለምንታይ ስለምንታይ ኣሕዋተይ እቲ ቃል ክፍፀም እዩ ብርግፅ ጎይታ ክመፅ ወዮ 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 እቲ መልኣኽ በዓሉ ጨኒቕዎ ነቲ መከራሲ ጨኒቕዎ ከቢድዎ ወዮ እዩ ቀዳማይ ወዮ ካልኣይ ወዮ ሳልሳይ ወዮ ማራናታ ብዘረባ ይኮነን ኣሕዋተ ማራናታ እግሪ ብርክ ንወስኸሉ ካናዳ ፕሮሰስ ክሰልጠና ለና ፆም ፀሎት ንሕዚ ኣሕዋተ በጃኹ ናብ ናይ ዘለኣለም ምሕር ቃማ ስናን ከይኸዱ ኣሕዋትኩም ፆም ፀሎት ሓዙሎም ካባና ንላዕሊ እቶም ዓለማውያን ይድንግፁ ይብል ኣለኹ ሎም መዓንቲ ንኸይንጠሚ ይልኹልና ኣለዉ ኣብ በረንዳ ከይትድቅስ ንገዛ ክራይ ይልኡኽልካ ኣለዉ ደንጊፆምልካ ሓወ ኢሎም ኣነ ንስኹምልካ ዓይንትና ይከፈት እግዚኣብሄር ይርዳእና
حواتي زبزح سدرا ايدحنا بخياتي نسو بخياتي نسو زي دحنا حسب لنا بزعبات تصواون حدا يتقسك بكم حواتي كلان ببو خمس تبلكم معرف عسر تشد الشنخيت رأي معرف عسر تشد الشن كوكوت أربعة تكسو عسر تذلر حبيرنا كنن بوينا أتسال سايت سوان أبروباتات علاتات أفسسو دم خاخونا أتمل أخ مايات دماء تقدوس زلو خان زنبر كان أزي بمفراد كانت أدق إخا دم قدوسان دم نبياتن أفسي سوم يومو نسخة دماء كساتيو دم هابكا يوم زقب أمونيو كبل كلو سمعهو أتمسوي دماء أوى تغلو تخيل أكزيابير أملاخ أتفردات كاس حق أنك أنعناني زب كبل كلو سمعهو أتراب عيك آس أوى كبت صحي أفسسة نقول نسبحوي كتندد توهابا بس حي كندد سمالج أتوم سبد ما ببرتو حرور نردو نسمتي أبزن معاتات ذي إن سلطان زلو أملاخات أرفو كبر كبون عيتنسون أتهم سايك أتوا أبزفانتي أراويت أفسسة أتامن قصد ما المتت بسر تسقايون لساون توم حيهو لساون توم حيهو بسرتك أنزأ من أقصال من كا نت أملاخ سمايت أرفوه كاب قبرهم عيتنسون أحواتي جهاد نقدر كحتكم قويتها لهم عنت مت إتذوس دنا ناين أخو من عللي نسدرانا جنا مهرك أمسناني كلتي وزي فلالي نتو ما بتس أبوا زلنا كذي أبيرك عرفنا نايو نوم جنا برتوع أبوا كمت أمي سلازي مارانا تاب من تأيو هذا سبب كم زيلا ميلا زوم انت اسي مش بشابك فوتو معاتيهم بتعاميهم زي شب شبوي لهم مش بشابنا تبغيو تم سوا ايقن كم زيلا حاقوهم ربعن عربن اندابل عدا زي شب شبون تاخوينهم تسقوم زي فلتوه خوي ميلا سمعنا اللهم لهم ما رانا تابخمي زردانا بيتروس كل عفون دا تتخلى ننبسات مدحاني لي ما رانا تايل بيتروس بسيف دا تسي باولوس بسيف دا تسي فايو ما رانا تايل رأي كاب سماي قبل كالو ما رانا تايل ملو هيواتون بمارانات جميرو بمارانات وديو هوارات بمارانات جميرو بمارانات وديو مو ازا زمن زي انا اين اخو من توهيباتنا بيتروس هاب زمن زي ايمتسني سخا اخا بيتروس ناي الزمن باولوس ايمتسني سخا اخا باولوس هوارات ايمتسني ناي زمن هوارات نسخا اخا بيت خريستيان مارناتا كتب لمبر ابكا لعيوك تعطوا يكونن اغزابير درلي انا نسخو من اغزابير مارناتا كنبل يزرلي مبر ابكا لعيوك نعطوا يكونن زدلي ابكا لي بوليتيكس عينتو ابكا لي صو صو عينتو حزبنا يطفى الله
ህዝብን አይጠፋአለው ጎይታ ተመጽዩ ጎይታ ተወሲዱና ኻ ዝተረፈኻ ክጠፍ ይብለኩም አለው አንተ ሞተና አብጥፋት ይዘኸይድ ዘሎ ህዝብና ጎይታ ተመጽይ ተወሲዱና ኻ አብጥፋት ያን ግርፎ ህዝብና ስለዚህ አነ ንስኹ ምን ማራና ተኸመይ ዝርዳአና ሕጂና ዋኹም ክምለስ ማራናተ ኸመይ ዝርዳአና ኢየሱስ ናዕልልልል ሊዝርዳአና ወላስ በኺያቱን አለዎ በኺያቱን አለዎ ጳውሎስ ኮ አነ ተኸድኩ ይሕሸኒልና አይዕረፍቲ ኢሉ ስለኹም ግን ኢሉዎም ሰብ ፊልጵ ብህይወትን ተነበርኩ ይሕሸኒ ሐቂብ አብዚ ምድር ዘሎ ጸበባ ከቢድ አብዚ ምድር ዘሎ ጭንቀት ከቢድ አነ ንስኹምን ከይና ክንዕርፍ ይሸናይ ግን አህዋተይ ዝሕሸና አነ ንስኹምን ስድራና ድሒና መኻዲ ይሕሸና አነ ንስኹምን ህዝብና ድሒና መኻዲ ይሕሸና ስለዚ አህዋተይ ሕድሪ ክበኩም ከዘክረኩም ዘይድሓኑ ስድራ ኣለውኹም ኸማይ ዘይድሓኑ ወለድ ኣለውኹም ኸማይ ዘይድሓኑ ኣህዋትን ኣህዋትን ኣለውኹም ኸማይ ግዜኹም ማነጅ ጌርኩም ተንበርከኹሎም መሻርፍ ክለኸልኩም ከሎ ጎይታ ባረካ ስለ ዝለኣካለ ኣብዚ ምድሪ እዚ ክነብር መሻርፍ ልየካለ ኣለኻ ሰማያዊ ናብራ ክትነብር ኸ ኣይጽልየልካ ኣለኹ ሞ ንዓ ጎይታ ተቐበል በልዎ ኣሕዋተይ እታ ንኽእላ ንግበረሎም ጎይታ ርድኣ እዮም ስድራ ይበሉ እቲ ግዜ ቀረባ እዩ እቲ ግዜ ቀረባ እዩ ሃሌሉያ ኢየሱስ መሊሰ 22 ሸውዓተ ከንብቦ እነሆ ቀልጢፈ መጻለኹ እቲ ንቓላት ትንቢት እዚ መጽሓፍ እዚ ዝሕሉኻ ብፁእ እዩ በለኒ ቀልጢፈ መጻለኹ ኣነ ንስኹ ምን ኻ ቀልጢፍና ንስድራና ንርዳእ እዮ ንቀዳደም እየ ዝብል ዘለኹ ሎም መዓንቲ ንቀዳደም ንቀዳደም ስለዚ ወንጌል መንግስቲ ኣምላኽ ብምስፋሕ ማራናታ ንበል ዘይድሓኑ ስድራና ወንጌል እንዳመስከርና ስሊኦም እንዳጸለና ማራናታ ንበል ኣብ ስደት ፋሒሉ ዘሎ ህዝብና ናብ ምድሓን እንዳምፃና ማራናታ ንበል ምናልባት ዝብላዕ ሰኣኑ ክህልው ይኽእሉ እዮም ዝብላዕ ሃብዎም ንኸብድ የድልዮም እዩ ንህይወት ግና ወንጌል ይዘድልዮም ክዳን ዝዓረቑ ክዳን ክደንዎም ናይ ዘለኣለም ዕርቃን ካብ ዘልዕል ግና ምድሓን እዩ ንጸሊ